ሳውዲ አረቢያ ህጋዊ የመኖሪያና የስራ ፍቃድ የሌላቸው የውጭ ዜጎች ሀገሯን በ90 ቀናት ለቀው እንዲወጡ ባለፈው ትዕዛዝ ማስተላለፏ ይታወሳል። ይህ አዋጅ ለሁለት ጊዜ የተራዘመ ሲሆን እስካሁን ሀገሯን ለቀው ባልወጡት ላይ ሳውዲ አረቢያ ምን አይነት እርምጃ እየወሰደች ወይም እንደምትወስድ በይፋ አይታወቅም። በዚህም የተነሳ ስጋት ያደረባቸው በህገ ወጥ መንገድ ወደ ሳውዲ የሚገቡ ስደተኞች ሀገሪቷን ለቀው እየወጡ ይገኛሉ። በሌላ በኩል ግን አሁንም በህገ ወጥ መንገድ ወደ ሳውዲ የሚሰደዱ ኢትዮጵያውያን ቁጥር ጥቂት የሚባል አይደለም። ይህን በኢትዮጵያ አጎራባች ሀገር ጅቡቲ የሚኖሩና የሚሰሩት ኑርዬ በየዕለቱ የሚታዘቡት ነገር ነው። በጣም የሚገርመው ከኢትዮጵያ ደላላ ተቀብለው እንግዲህ ወደ ሀዩ የመጨረሻው የጅቡቲ ባህር ቦታ ማለት ነው፣ ወደዛ ለመውሰድ ደላሎች በኢትዮጵያ ስደተኛ ላይ አሰቃቂ የሆነ የስቃይ እንግልት እያደረሱባቸው ነው ያሉት። ለምሳሌ በቀን ቢያንስ ከ80 ሰው በላይ ነው በዚህ ሰዓት አሁን እየተጓዘ ያለው። በሀገር ውስጥ ሚዲያ እንደምሰማው ከሆነ ይህ የህገወጥ ስደት እንግዲህ ያው እንደቀነሰ ነው። ግን እኔ እዚህ እንደታዘብኩት እንደማየው ከሆነ በጣም በሚገርም ሁኔታ ይህ የጅቡቲ ነዋሪ ራሱ ኢትዮጵያ ውስጥ ምን ነው የተፈጠረ ችግር አለ እንዴ? ህዝቡ ሂዶ አለቀ ብለው እስከሚገረሙ ድረስ ነው በየቀኑ ህዝቡ እየተጓዘ ያለው። የጅቡቲውን ነዋሪ ይበልጥ የሚያሳስባቸው ግን በስደተኞቹ ላይ ሲፈጸም የሚያዩት እንግልትና በደል ነው። በጣም የሚያሳዝነው ነገር ደግሞ ምንድን ነው? በሴት እህቶቻችን ላይ የአስገድዶ መድፈር እየደረሰባቸው ነው። በጣም ያሳዘነኝ ነገር ዋና ይህ ነው እና በጣም ነው የሚገርመው። ቢያንስ ከሌላ ሰው ጋር እንኳ ኮንታክት እንዳያደርጉ ጫካ ውስጥ ነው የሚያስቀምጧቸው ወስደው እና ቢያንስ ለመጠየቅ እንኳ እኛ በምንሄድበት ሰዓት አይ መረጃ ልትሆኑ ትችላላችሁ ወይም ለፖሊስ ልትጠቁሙ ትችላላችሁ በማለት እነሱን የሚጠብቅ ራሱን የቻለ ብር እየተከፈለው እነሱን የሚጠብቅ ጠባቂ ዘበኛ አለ እና ከነሱ አያስቀርቡ። ኑርዬ እድል ገጥሟቸው ካነጋገሯቸው ስደተኞች ያገኙት ምላሽ እሳቸው እንደሚሉት የሚያስገርም ነው። ካሁን በፊት ስለ ስደቱ ስለ ጉዞ ምንም የማያውቁም አሉ። ግን በጣም ያስገረመኝ ነገር ቢኖር ምንድን ነው? ካሁን በፊት ሂደው ቢያንስ ወር ሳይሆናቸው ተይዘው ከመጡ ማለት ነው፣ በተለይ ሳውዲ አረቢያ አሁን በአወጣቸው ምህረት አዋጅ በሱ ምክንያት ተይዘው መጥተው አዲስ አበባ ወርደው ቤተሰብ ጋር 2 ወይም 3 ቀን ነው አድረን የመጣ ነው የሚሉ አሉ። በጣም የሚገርም ማለት ነው። በቃ ወር ምናምን አይሆናቸውም እንግዲህ ቤተሰብ ጋር እንኳ ሳያሳልፉ እንደገና ተመልሰው ደግሞ በጅቡቲ በረሃ ይመጣሉ ወደ ሳውዲ አረቢያ ለመሄድ። ጅቡቲ እንግዲህ የኢትዮጵያ ዋሳኝ ነች እና ወደ ሳውዲ አረቢያ በየመን አድርገው ወደ ሳውዲ አረቢያ ለመሄድ በጅቡቲ ነው የሚመጡት እና ያለው ችግር ይሄ ነው እንግዲህ ብዙዎቹ የነገሩኝ። በሴቶቻችን ላይ ደግሞ ያለው ችግር እንግዲህ ያስገድዶ መድፈር የሚያደርሱባቸው ዋናዎቹ አስኮብላዮች አይደሉም። እነሱ እንግዲህ ገንዘብ ላይ ነው ጨዋታቸው፣ ተደዋውለው የሐዋላ መቀባበል። ግን እነሱ ያመጡትን ሰዎች ተቀብለው ኬላ ለማሳለፍ በእግር የሚወስዱ ብር የሚከፈላቸው ደላሎች አሉ። በእግር የሚወስዱ ማለት ነው። እነሱ ናቸው እንግዲህ ከጓደኞቻቸው ጋር ሆነው በሴቶቻችን ላይ ጉዳት የሚያደርሱት። ከጅቡቲ በመነሳት በኤደን ባህረ ሰላጤ በኩል የመን ከዛም ወደ ሳውዲ አረቢያ ከገቡት ስደተኞች መካከል አህመድ አንዱ ነው። በስደት ጉዞ ወቅት ሴት ስደተኞች በግዳጅ እንደሚደፈሩ አይቷል። ይሄማ የተለመደ ነው፣ ምንም እንትን የለውም። ደግሞ የመኔዎች አሉ ወጣቶቹ እዛ። እኔ ራሱ እነዚህ ደላላዎቹ የፈለጉትን ሴት ያወጣሉ ከዛው። ማንም ጠይቃቸው የለም፣ መሳሪያ የታጠቁ ኃይል ናቸው። ከሌ ከሌ ብለው የፈለጉትን ሰው የፈለጓትን ሴት መርጠው ያወጣሉ። ምንም ማድረግ አይቻልም። እዚህ ያለው ሰው አዲቦ ማያት ብቻ ነው። ለማገዝ ሞክራችሁ ታውቃላችሁ? እርምጃው እኛ ላይ ስለሚወሰድ ያንን እነሱም ሚስቱና እህቱ ያልሆነችን ሴት ማንም ሌላው ሊተባበርና ሊያግዝ የሚሞክር የለም። አንዳንድ ጊዜ እንደገና ደግሞ ብዙም ሴቶቹም እዛ የማይቆዩበት አጋጣሚ ያለበት እንጂ ማንም እነሱ ሴትን የሚያድን የለም። በዛ ላይ ህይወቱን ነው የሚያድነው። መሳሪያ የያዙ ሁላቸው የታጠቁ ሰዎች ናቸው። አድናለሁም ብሎ ቢነሳ ያው ህይወቱን አሳልፎ ስለሚሰጥ ምን አማራጭ የለውም። የስደቱ ጉዞ ኢትዮጵያ እያለን ሲወራ እንደሰማነው ቀላል አልነበረም። እንኳንስ ለሴቶች ለወንዶችም ሳይቀር ከባድ ነው፣ ብዙ መከራ አለው ይላል ከሀገሩ የተሰደደው አህመድ። ያለፈበትን ጉዞ መለስ ብሎ ሲያስታውስ እዛ ታፋር ክልል ጀምሮ እስከ ጅቡቲ በደላላ ነው። ተጅቡቲም አንስቶ እስከ እዚሁ ሳኡዲ አረቢያ አስተገባን ድረስ በሰው እየተቀባበለ ነው። ብር የሌለው ሰው በጣም ይሰቃያል። አስቸጋሪ ህይወት ነው መንገዱ ማለት ነው። ሞትም ያለ ነው። ጅቡቲ እስከምንደርስ አንዲቷን 3 ሌትር ጎማ 30 ብር ድረስ 25 ብር ድረስ የሚሸጥበት አለ። ንጽህና ባልተጠበቀ ውሃ ጅቡቲ እንደደረስን ወደዚህ ወደ የመን ተሻገርን። የመን ባህር ላይ እያለን የመኔዎች ወደዛ ጀልባው ላይ ስንወርድ ያዙን።
እዛን ግን ከ3 አመት በፊት ነው እኔ አሁን ወዲያ 4 አመት እየተጠጋይ ነውና 20 ብር የኢትዮጵያ ያውም በስንት ኢትዮጵያ ተዛ ሀገር ቢሆን ብዙ ይሉ ነበር ተኢትዮጵያ ስለተሐወለ 20 ብር ከፍለን ተሻገን ጥቃ ያለ ብዙ ማለት ነው እዛ ብር የሌለው ሰው ለዛውም ያንን ከፍለን ዲቤ ባለ ራሃ ባለ ወሃጥም አለ። አህመድ የህግ ወጥ ጉዞ ለደላሎች ገንዘብ ከፍሎ በማለፍ ብቻ የማያበቃ መሆኑን ችግሩ በራሱ ላይ ሲደርስ ነው ያወቀው። አህመድ ለደላሎች ገንዘብ የከፈለው ከቤተሰቦቹ ወስቶ እንደሆነ ስለነገረን ቤተሰቦቹ ህጋዊ ባልሆነ መንገድ ባደረገው ጉዞ ሂደት ላይ ተባብረውት እንደው ጠይቄዋለሁ። አረ ቤተሰብ በጭራሽ እኔ ታላስበው ነው ወጣሁት እንደገጣሚ ሌላ ቦታ ሄጄ ነው ተዛ ምህር ሰው ሳገኝ እንደዛን ተከትዬ ሄድኩኝ ተዛ የመን ስገባ እንዴ ተይዣለሁ የመን ሐዋላ ቤት ደርሻለሁ እና ታመጣችሁ በሳምጣችሁ ክፈሉ አልኩኝ። ምንም አማራጭ የለም አማራጭ የለለው ሰውማ ይታሰራል ይደበደባል ጥቃ ያለ እዛ ላይ። አለም እንዲሁ በጅቡቲ በኩል ወደ ሳውዲ አረቢያ ከገቡት ሴት ኢትዮጵያውያን አንዷ ናት። መጀመሪያ ላይ በህጋዊ መንገድ ለ6 አመታት ዱባይ ከኖረችና ከሰራች በኋላ ወደ ኢትዮጵያ ተመልሳ ነበር። ኢትዮጵያ ገባሁኝ ከኢትዮጵያ ነገሮች አልተስተካከሉ ሲሉኝ አማራጭ ስለሌለ በባህር መሄድን አማራጭ እንደ አማራጭ አስ ሳውዲ ወደ ሳውዲ በባህር ስመጣ ያው እንደጠበስኩት አይደለም። ብዙ ስቃይ አለ፣ ብዙ ነገሮች፣ ብዙ ስቃይ አለ። ገባሻ? ሴት ልጅ ነን፣ መንገላታት አለ፣ መመታት አለ፣ ብዙ ነገር፣ ድካም አለ፣ መውደቅ አለ፣ ምርሃብ አለ፣ ብዙ ስቃይ አለ መንገድ ላይ። አሁን እንደራሴ ከተቻላቸው ወጣቶች በቪዛ ወደ ሌላ ሀገር መሄድ ደስ ይለኛል፣ መመርጥላቸው ማለት ነው ካየሁት ስቃይ። አለም በጉዞ ላይ ጾታዊ ጥቃት እንደሚፈጸም ታዘባለች። በወሲብ ከመደፈር ጥቃት ያተረፏት አብሯት በስደት ላይ የነበሩ ወንዶች ናቸው። ፓርክ ምን ላይ ላትደፈር ይችላለች። እዚህ ግን አለ ራጉን አለፍለሽ የሆነ ከተማ አለች፣ በመጥፎ ቦታ ናት። እዛ ቦታ ላይ የመኔዎች ናቸው ሊደፍሩ የሚመጡት፣ መሳሪያ ይዞ ምናምን ሊደፍሩ ይመጣሉ። ጠንካራ ወንዶች ካልሆኑ እንደፈራለን እኛ። ግን እኛ ስንመጣ ጠንካራ ወንዶች ነበሩ ያሉት ናቸው፣ አላስነኩንም። ገባሻ? ድብድብ ጩቤ እስከሚማዘዙ ድረስ ደርሰዋል መንገድ ላይ። ለረጅም ጊዜ በሳውዲ አረቢያ የሚኖሩት አቶ ሙሉ ጌታ ኢትዮጵያውያን ስደተኞች በህገ ወጥ መንገድ ወደ ሀገሪቱ ሲገቡና ሲወጡ ተመልክተዋል። ዘመኑ እሳት ነው። የአባለ ዘር በሽታ አለ፣ HIV፣ የጉበት፣ ሌሎች በሽታዎች አሉ። አልተፈለገ እርግዝና ማለ የሁሉ ነገር ተቋቁመው ነው እዚህ የሚደርሱት ያሉ። በድንበር ስንት ችግር የሚደርስባቸው ሴቶች አሉ፣ ከእርግዝና ጋር ከበሽታው ጋር የተያዘ ገብተው ሁሉ ከችግራቸው ብዛት ከመጨነቃቸው ብዛት አብደው ወዲያው ሳምንት ሳይቆዩ የሚመለሱ አሉ አብደው። በእርግጥ እዚህ ሲደርሱ ተቀባይ ካለ ችግሮችን እንደየሁኔታው መፍትሄ ይበጅላቸዋል። ተቀባይ ከሌላቸው ግን በአሁኑ ሰዓት በጣም አስቸጋሪ ነው ያለ። ይሄ ችግር ደግሞ ሴቶቹ ራሳቸው ደፍረው መናገር አይችሉም። በብዛት ያለው ችግሩ ድንበር ላይ ሆኖ በየመንገዱ ሆኖ ከገቡም በኋላ ያው ያለ ነው ጥቃቱ። ምክንያቱም ሴቶቹ ትንኮሳም ይሁን ጥቃት በሚደርስባቸው ሰዓት ደፍረው ችግራቸውን የሚያዋዩት የህግ አካል የለም። ምክንያቱም ወረቀት የላቸውም የት ሄደው ይክሰሱ። እንደ ሀገሬው ህግ ደግሞ ለምን ከወንድ ጋር ሄድሽ፣ ለምን እንደዚህ ተቀላቀልሽ የሚባል ብዙ ነገር ስላለ እንደዚህ አይነት ችግሮች አለ በሴቶች ላይ። በአጠቃላይ መንገድ ላይ ስደተኞች የሚገጥማቸው ችግር እንዳለ ሆኖ አሁን ደግሞ እዚህ ሲገቡ ያለው ሁኔታ ተቀይሯል ይላሉ አቶ ሙሉ ጌታ። በአሁኑ ሰዓት ወደ ሳውዲ አረቢያን የሚመጡ ህገወጥ ስደተኞች የሚቀበላቸው ሰው የለም። ምክንያቱም እነሱን ተቀብሎ ማስተናገድ በሳውዲ ህግ መሰረት ያስጠይቃል። በአሁኑ ሰዓት ጠበቅ ያለ ነው ህጉ፣ እንደ በፊቱ አይደለም። ወጪያቸው ራሳቸው ችለው ነው እየመጡ ያሉት በአሁኑ ሰዓት። እንደ በፊቱ እዚህ አካባቢ ያለው ህብረተሰብ ወይም ተቀበለን ክፈልልን ምናምን የሚሉት ነገር የለም። ዜጎች የሚሰደዱበት ድርጊት እስካሁን ድረስ ያልቆመበት ምክንያት እንደ አቶ ሙሉጌታ አስተያየት በአንድ በኩል ስደተኞቹ ስደትን ቀላል አድርገው መመልከት ሲሆን፣ በሌላ በኩል ደግሞ ሳውዲ አረቢያ ህጋዊ መኖሪያና የስራ ፍቃድ የሌላቸው የውጭ ዜጎች ሀገሯን ለቀው እንዲወጡ ያስቀመጠችውን የጊዜ ገደብ በየጊዜው ማራዘሟ ነው። ስደቱ እንደ ባህል ተወስዷል። በተለይ የኛ አካባቢ የትግራይ ክልል አካባቢ በጣም በሚያሳዝን ሁኔታ ከአንድ ቤት 3-4 ቤት የምታይበት ህጻናት፣ ልጃገረዶች፣ የ14-15 ዓመት ልጃገረዶች የሚታይበት ሁኔታ ነው ያለው እዚህ እና አሁን እንኳን ውጡልኝ እያለች ሳውዲ ህዝቡ መቆም አለመቻሉ፣ በተለይ ደግሞ ሳውዲ በፊት እንደ አስፋፉት አዋጁን በፊት ጫና እንዳደረጉበት አሁን ላይ መቀዛቀዝ ታይቶበታል። እየቆዩ ነው አንድ ወር የሚጨምሩት። አሁንም ከመስከረም 16 እስከ ጥቅምት 15 2017 ለአንድ ወር ተጨማሪ ጊዜ ሰጥቷል የሳውዲ መንግስት። ይሄ ራሱ ህዝቡ እንዲመለስ እያደረገው ነው፣ እያጓጓው ነው። አይ ዝም ብለው ነው ድሮም ተሸውደን ነው እንጂ
ሳውዲ እኮ ህግ ሳይወጣ ታልፋ አይታወቅም። ሁሉ ጊዜ ነው ህግ የሚወጣው። እኛ ድሮውንም ተሳስተናል የሚል እንትን ነው ያላቸው በብዛት እንደሚናገሩት። አድማጮች፣ በጅቡቲ በኩል እያደረጉ ህጋዊ ባልሆነ መንገድ ወደ ሳውዲ አረቢያ የሚገቡ ስደተኞች በመንገድ ላይ ስለሚገጥማቸው ፈተና የቃኘነው የዛሬው የወጣቶች ዓለም ዝግጅታችን በዚሁ ይጠናቀቃል። ልደት አበበ ነኝ።